ሰላም ጤና ይስጥልኝ ውድ የዚ ቻናልስ ቤተሰቦች። ኦኬ ለዛሬ ጀላችሁ የመጣሁት አባውት ውስጥ ያለው የተመልካች ብዛት ያሳያ አይደለም። በጣም ዛሬ ቴሌግራም ስላጨናነቀኝ እስራኤል ሰራ ስላልቻልኩኝ አይሰራም ያለውና ዩቲዩብም ተናግሯል እንደማይሰራ ኦልሞስት ሳምንት አሳልፏል። እዚህ ጋር አባውት ገብተን ቆሟል እና ምን ያደርጉት ነው ሜንቴን ያደረጉት ነው የጠገኑ ስለሆነ ይሰራል እና እንዳትጨነቁ ነው ቻጨናንኩኝ ስለዋሉ ነው ኦልሞስት ሳምንት አርጓል። ኦኬ እንዳማራጭ ምታደርጋላችሁ መሰላችሁ እስኪጠገን ዩቲዩብ ድርጅቱ እስኪጠገነው ሳብ ካውንተር ብላችሁ ጽፋላችሁ እዛ ጋ ከዛ ይመጣላችኋል። የመጀመሪያ ሊንክ ትከፍቷታላችሁ ከዛ እዛ ስፔስ ላይ አሮ ያደረኩበት የቻናላችሁ ስም ትጽፋላችሁ እዚህ ጋር ማለት ነው። ለእንዴ ለምሳሌ ሰኒ ሙሉ ይላል ሰኒ ሙሉ ከፈትኩት እዩት እዚህ ጋር ያሳየኛል 1333 ቪዲዮ ቪወርስ አለኝ ይላል 194 ሰብስክራይብ ይላል 3 የተጫነ ቪዲዮ አለ እንዳማራጭ ነው የምጠቀምበት ለወደፊትም ይጠቅማችኋል ይሄኛው። እና በሁለተኛ አማራጭ ደግሞ እዚህ ጋር አናላይዝ ገብታችሁ ዳሽቦርዳችሁ እዚህ ጋር ላይፍ ቱልት እና ተቀላላ እዚህ ጋር ያሳያችኋል እየሰራ ነው አባውት ብቻ ነው የማይሰራል። ኦኬ ለዛሬ ይመስላል ስላጨናነቁኝ ነው ሰዎች። ይሄኛው ሊንኩ እስር አስቀምጥላችኋለሁ ይሄኛው የሚቆጥረው ሊንክ ማለት ነው እሱን ከፍታችሁ ቀጥታ ዩቲዩብ ስማችሁን አስገብታችሁ ቪዮራችሁን ማግኘት ትችላላችሁ። የዛሬን ይመስላል ደህና ሁኑልኝ ቻው ቻው።